በየጊዜው እያደገ ላለው የመሰረተ ልማት ጥያቄዎችና የመልካም አስተዳደር ጉዳዮች ላይ ተገቢ ምላሽ ለመስጠት የሚቻለው ኢኮኖሚ የሚያመነጨውን የገቢ ግብርን ደንበኛው በወቅቱ የመክፈል ግዴታውን በአግባቡ እንዲወጣ በመስራት መሆኑን በንቅናቄው መድረክ ላይ የተገኙት የክልሉ ምክትል ርዕሰ መስተዳድር ዶክተር ኢንጂነር ነጋሾ አገሾ ገልጸዋል በክልሉ የሚገኝ የደረጃ ምሯ ግብር ክፋዮች መጠን ከ ሺህ በላይ መሆኑን የገለጹት ዶክተር ኢንጂነር ነጋሾ አገሾ ይህም ከአጠቃላዩ ግብር ክፋይ ጋር ስነጻጸር ዘጠና በመቶ ቢሆነውም የሚሰበሰበው ገቢ ግን ዝቅተኛ ነውም ብለዋል ይህን ለማስተካከል በክልሉ የመጀመሪያ የሆነውን የዕለት ገቢ ሽያጭ ግመታ ማሻሻያ መርሃ ግብር ማስፈለጉን ምክትል ሬሰ መስተዳድሩ ገልጸዋል መርሃ ግብሩ የተሳካ እንዲሆን በየደረጃው የሚገኙ የመንግስት አመራሮችና ባለድርሻ አካላት ካድሎ በጸዳ መልኩ እንዲያስፈጽሙ ዶክተር ኢንጂነር ነጋሾ አጌሾ አሳስበዋል የክልሉ ገቢዎች ቢሮ ኃላፊ ወይዘሮ ህይወት አሰግድ የገቢ ንቅናቄውን መሰረታዊ ዓላማ ተግባራዊ ለማድረግ የፍትህ ንግድና ኢንቨስትመንት የመስተዳድር ምክር ቤትና ሌሎች ባለድርሻ አካላት እስከ ታችኛው መዋቅር ድረስ በቅንጅት እንዲሰራ ታሳቢ እንዲያደርጉም አሳስበዋል የዕለት ገቢ ግመታ አጠቃላይና ዝርዝር እቅድ ሰነድ በክልሉ ገቢዎች ቢሮ ምክትል ኃላፊ በአቶ ወንዱ ታደሰ ቅርቦ ውይይት የተደረገ ሲሆን ቀደም ስል በ209 ዓ ም የነበረው የአእሞራ ግብር ክፋዮች ግመታ አሁን ካለው የገበያ ሁኔታና የሸቀጥ ዋጋ መናር ጋር ተነጻጽሮ የቀረበ እንደሆነም አብራርተዋል ልዩነቱ ሸማቹንም ሆነ ነጋዴውን ማህበረሰብ በማይጎዳ መልኩ ማሻሻል አስፈላጊ የሆነው መገኘቱንም አክለዋል ከዚህም በተጨማሪ የክልሉ ህዝብ ቁጥር አምስት ሚሊዮን በላይ ሲሆን የግብር ከፋዩ ማህበረሰብ ግን አንድ 123 በመቶ ብቻ በመሆኑ ይህን ቁጥር ማሳደግ እንደሚገባም ተጠቁሟል በተለይ የሀልትሃና የለግብር ከፋዮችን ደረጃ ማሳደግ ይገባልም ተብሏል የውይይቱ ተሳታፊዎች በበኩላቸው ለገቢ አስባሰብ ስኬት የበኩላቸውን እንደሚወጡ ተናግረው ከግብር ከፋዩ ማህበረሰብ ጋር መመሪያውንና ደንቡን በጠበቀ ሁኔታ ለመስራት መዘጋጀታቸውን ተናግረዋል ከዚህ ቀደም ከግመ ጨዋታ ጋር የሚታዩ ክፍተቶች እንዳይደገሙ የግማጭ ኮሚቴ መረጣ ላይ ትኩረት መሰጠት አለበትም ተብሏል የንቅናቄው መድረኩ በቀጣይ በዞን በወረዳና ቀበሌዎች ደረጃ እንደሚቀጥልም ተገልጿል በመድረኩ ላይ የተለያዩ የክልል ቢሮ ኃላፊዎች የስድስት ዞን አስተዳዳሪዎች የግብር ከፋዮች ምክር ቤት ተወካዮችና ባለድርሻ አካላት ተሳትፈዋል